ግምት ላይ እንደምትጣል ስንት ነው? አማርኛ ነው እንግሊዘኛ ነው? እማልልህ የሆነ ቋንቋ አለ። ትንበዋ ሶሎ ይመጣል። አላስፈራም አሉሽ? የታረቅ እጅ ነስቻለሁ ካሜራማን። ያው አማራጭ የለም ከእናንተ ጋር በአሁኑ ሰዓት የሚያገናኘኝ ድልድይ ካሜራማኑ ስለሆነ እጅ ነስቼ ልጀምር። ብዙ ሰው አስኮረፍኩ ይመስለኝ። እሺ ዳይሬክተር፣ ካሜራማን፣ ላይትማን፣ ሳውንድማን ሁላችሁን ማመስግኛለሁ። እጅ ነስቻለሁ። ተጀመረ በእኛ ፋንታ። እንግዲህ ዛሬም እዚህ በእኛ ፋንታ ላይ ተገኝታ በጓደኞቿም ልትጠየቅ ዝግጅታችንንም ለማድመቅ እዚህ ስቱዲዮ ድረስ የክብር ጥሪያችንን ተቀብላ የመጣችው ጾታ ጠቀስኩኝ መሰለኝ፣ ድሬዳዋ ተወልዳ ሐዋሳ አድጋ ሸገር የከተመች ሴት ተዋናይ ነች። የሞዴሊንግ ባለሙያ ነበረች። ከሞዴሊንግ ወደ ትወና ስትመጣ የመጀመሪያ ስራዋ የቤተሰቡ የተሰኘ የመድረክ ተውኔት ነበረ። ከዛ ጀምሮ እንግዲህ ከአስር ዓመት በላይ በትወና የቆየች የዳናዋ ሀረግ የገሃዷ አርቲስት ቃል ኪዳን አበራ፣ በጣም አመሰግናለሁ። በቅድሚያ እንኳን ደህና መጣሽ። እንኳን ደህና ቆየኝ። ስለ ጊዜሽ አመስግኝ ልጀምር። እኔም በጣም አመሰግናለሁ። አሁን የመድረክ ተውኔት አለብሽ? አለኝ። አዎ፣ ቀረጻ አለ። እውነት ነው። እዚህ የዳናም ስራ ምናምን አለ ነው። ይህን ሁሉ ነገር አመሻሽተሽ ስለመጣሽ ስለውድ ጊዜሽ በጣም አመስግኝ ልጀምር። እኔም በጣም አመሰግናለሁ። ስራ፣ ህይወት ምናምን ሁሉም አሪፍ ቆንጆ፣ ሁሉ ሰላም ይመስገነው። ከምስጋና የቀጥሎ ግን በጣም እያዘንኩ ነው አሁን ነግርሽ። በጣም እየፈራሁልሽ ነው ለአንቺ ዛሬ። እንዳታስለቅስኝ። አላስለቅስሽም። ያው ጥያቄዎች አሉ። እነዛ ጥያቄዎች ግን በቃ ምን ልበልሽ፣ ቃል ኪዳንን አንድ ሳያቸው ቃል ኪዳንን አያርገኝ ያስብላሉ። በቃ ብቻ ጽናቱን ይስጥሽ፣ ሌላ ምንም አይደለሽም። ይኸው ነው፣ አከተመ፣ ተጀመረ። እንግዲህ እሺ፣ ቀጥል። ከጀመረ እሺ፣ ዳና ላይ እየሰራሽ ነው። ዳና ደራሲ ማን ነው? አሁን ቅዱሳን ናት። ቅዱሳን ታደሰ። አዎ፣ ቅዱሳን ታደሰ። እኔ ፍንጭ ለመስጠት ምናምን አይደለም። አሁን የመጀመሪያው አጠያቂ ኪዲ ይመጣች እንዴ? ልታሽፋጠኝ እንዳይሆን ብቻ እንጂ ለው ያው ቃል ኪዳን ልጠይቅሽ ነው ምናምን ለማለት ፈልጌ አይደለም። ግን እሺ፣ ቀጥታ ወደ መጀመሪያው አጠያቂ ወደ ቅዱሳን እንለፍና፣ እሰይ ቅዱሳን ታደሰ ቃል ኪዳንን ጥያቄ ጠይቂልኝ ስላት ምን ብትለኝ ጥሩ ነው? ምን አለች? እንዴ በጣም ደስ ይለኛል ጠይቂያት ስላልከኝ በነገር ላይ ምክንያቱም ለግራኝ ስለማታቅ መልሱን ይሄን ለሷ ጠይቅልኝ። ብዙ ጊዜ ለሷ የምጠይቃት ሁለት ጥያቄዎች ነው። አንዱ ሲሪየስ ጥያቄ ነው። ሁለተኛው እኔ በግሌ እንድትመልስልኝ የምፈልገው ጥያቄ ነው። እና አንዳንድ ጊዜ ወይ ስትናደድ ወይ በሰዓቷ ደርሳ ሌት ከሆንባት ምናምን ትደውልና በጣም የማይሰሙ እርስ በርስ የተደራረቡ ቃላቶች አውርታ ነው የምትዘጋው። አይሰማም ወላ ድምጿ ከመፍጠኗ የተነሳ አይሰማም። አንድ እሱ ነው። ሁለተኛ ደግሞ ብዙ ጊዜ ለየት ያለ ቋንቋ አላት ሀረግ ብቻ የምችለው ቃልዬ ብቻ የምችለው ቋንቋ አላት እና እሱን ለአንተ ብትነግር ስቱዲዮ በጣም ደስ ይለኛል። የማይሰማ ማለት እንትን ነው፣ አማርኛ ነው እንግሊዝኛ ነው እማልልህ የሆነ ቋንቋ አላት እና እሱንም ትንገር። ሌላ ሁለተኛ ጥያቄ ደግሞ ሀረጌ ቃል በባህሪዋ እንዳልኩ በጣም ሳቂታ ተጫዋች ናት። ሀረግ ካራክተሯ የዳና ካራክተሯ ደግሞ በጣም አልቃሻ፣ በጣም ችግሮች ውስጥ ያለች ካራክተር ናት እና ሀረግ ስትተውን ወደ ትወናው ስትመጣ ቃል የትኛው ይቀላታል? ሳቂታ ሆኖ መስራት የቃልን የራሷን ባህሪ መስራት ይቀላታል ወይስ አምስት አመት ሙሉ ይዛት የመጣችውን ሀረግ አልቃሻዋን ሀረግ መስራት ይቀላታል የሚለውን ጥያቄ ጠይቅልኝ። ወይ ቅዱሳን፣ ምን 80ኛ ቋንቋ ነው ማለት ነው አማርኛ? እሷን ተዋት፣ የምንገናኝበት እንገናኛለን፣ ችግር የለው። ጊዲዬ በጣም አመሰግናለሁኝ። አዎ በባህሪዋ ምንድነው ፈጥነ ስታወራ አትሰማ፣ ቀስ ብለህ ነው ከኪዱ ጋር ማውራት ያለብህ እና በጣም እናድዳለሁ። በቃ ቀድሜ እኔ ቀረጻ ማርፈድ አልወድም እና ከ30 ደቂቃ በፊት ደርሼ መቆም ይሻለኛል። ከዛ ጋር የተሰበሰበው ክሩ ምናምኔን መጠበቁ ምናምን ሳስበው በጣም ነው የምጨናነቀው እና ቀድሜ ያው የሙያውም ትልቁ ኢቲክስ ነው ሰዓት እና ቀድሜ ነው የምገኘው። ልክ 5 ደቂቃ ከ2 ደቂቃን ብቻ ይሁን ለማናደድ ደውላለሁ። አንቺ ማለት በጣም ባለጌ ሰው ነሽ፣ እኔ እዛ ቆሜ አንድ ሰዓት ስለ እሺ መጣው በቃ መልስ ነው። በጣም ነው በቃ አንድ ጊዜ ቀስ ብለሽ ታስረጅኝ ትለኛለች እና ሁለተኛ አንዴ ማለት እኔና አንቺ በአማርኛ ስለማንግባባ በእንግሊዘኛ እንግባባ እላታለሁ። እሺ ትለኛለች። ሚ ፈርስት ካም
ዩ ሌት ዋይ ጎ ሚ ምናምን ስላት ዲክሽነሪ ናት። ይህ እኮ አንቺ ጋር እንግሊዝኛ ነው የትም የለም ትለኛለች። እና ግቢ ከጓደኞቼ ጋር ምናምን ይህን በቃ እንደ ኖርማል እንግሊዝኛ አድርገነዋል። እና ይህን እንጠቀማለን። ሚ ካም ፈርስት፣ ዩ ሌት፣ ሚ ካም ፈርስት፣ ሲት ሎንግ ሎንግ ታይም ምናምን በቃ እና አገጣጥማ ምናምን ቆያ እንዴ ምናምን ብላ ነው የሚገባት። አይገባትም። ኪ እንደሱም ከገባት በጣም ትልቅ እና በዚህ በጣም አማርራታለሁ እንጂ የሌላ ቋንቋ ፈጥኜ ስለማወራ ብቻ ፈጥኜ በጣም ፈጥኜ አወራለሁ። በራፕ ነው የምታወራ? አዎ አዎ፣ በጣም ፈጥኜ አወራለሁኝ። ሁለተኛው ከሀረግና ከቃል ነው የሚለው። ያው እኔ ከሀረግ በጣም የተለየው ነኝ። አላቅም፣ እኔ ራሴን ሆኜ መስራት አያስደስተኝም። ኖርማሊ አሁን ቃል ኪዳን ማለት ተጫዋች፣ ሳቂታ ምናምን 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 ልትሆን ትችላለች። እኔ በባህሪ ፈታኝ፣ ከኔ ባህሪ ውጪ ማልሆነውን ነገር መሆን ያስደስተኛል፣ መስራት ያስደስተኛል። እና ለሰከንድ ወይ ከት ሲባል ቃል ኪዳን ትመጣለች። በቃ ትመለሻለሽ። እና የተለየውን ስሰራው ነው የሚያስደስተኝ። ለእኔ ልፈተንበት ብለሽ ነው? መፈተን ደስ ይለኛል። አንደኛ የራሴንም ብቃት ምን ያህል መስራት እችላለሁ፣ ምን ያህል የተሰጠኝን ካራክተር መወጣት እችላለሁ የሚለውን ማየት እፈልጋለሁ። ኖርማሊ የራሴንማ ከሆነ ምንም እንትን አለበት። ኑሮዬን ነው ኑሮ የራሴን ነው የምሰራው፣ ቃል ኪዳን ነው የምሰራው። ይህ ሀረግን አይደለም፣ ለኦዲየንስም ሲሆን አዎ፣ ይሄንን ማለት ነው የምታየኝ። ስለዚህ ምንም ልዩነት የለውም። ግምት ላይ እንዴት ነሽ? ቃል ግምት ምን ሰዓት ላይ ነው? በማንኛውም ነገር መገመት ላይ እንዴት ነሽ? ጎበዝ ነኝ። አረ ና ቀጥል በቃ። ስለዚህ እስቲ እንበልና አሁን ቀጣዩ ጠያቂ ነብዩ ባዬ ቢሆን ገምች እስቲ ምን ሊጠይቅ እንደቻለ። ጎበዝ ነኝ ግምት ላይ ብለሻል። አዎ እስቲ ገምች። ነባዬ ሁለት ማለት የሆነ ውስጥሽ የተደበቀ ያልወጣ ታለንት፣ ሌላ ችሎታ አለሽ ይለኛል ብዙ ጊዜ። ምናልባት እሱን ሊሆን ይችል ይሆናል፣ አላውቅም። እሱን ሊሆን ይችላል። እስቲ ግምትሽን ከያንቺ ግምት እንዳለው ሽልማት አለው። ግን ግምት ግምቱ ካገኘሽ ነዋ ካገኘሽ እሸልምሻለሁ። ችግር የለም። እሺ በኢቲቪ መዝናኛም ስም ቢሆን እሸልምሻለሁ። እሺ እጠብቃለሁ። በድራማ ወቅት አንዱ በጣም የሚያስገርመኝ ነገር ቶሎ ቶሎ ማልቀስ እንባዋ ቶሎ ይመጣል ስታል እና የእውነት ደግሞ ሳያት የምታለቅስ ሰው አትመስለኝም እና የእውነት አልቅሰሽ ታውቂያለሽ ለመጠየቅ እፈልጋለሁ። ግምት አሁን ለምን አልሸለምከኝም አትይኝ። ተስፋ አደርጋለሁ። እሺ ግምትሽ ሌላ እንደዚህ ስለሚለኝ ነው ነባ ብዙ ጊዜ እና በተፈጥሮ አልቃሻም ነኝ። አዎ የእውነትም ማለት አዎ እውነት ለማልቀስ እንትን ነኝ ማለት እንደ ሆደ ቡቡ ነው ይቦ በዩ እንደዛ ነኝ። ግን ያው ስራ ላይ ውስጥ ሲገባ ነው እንባ የሚመጣው። እንባ በጣም ከባድ ነው እውነት ለመናገር ማልቀስ ከባድ ነው። አንቺ ጋር ግን ቀላል ነው ማለት ከብዙ ሰዎች እንደሰማሁት በጣም በቀላሉ ነው። ቃል ኪዳን ካራክተሯ ብቻ ታልቅስ እንጂ እሷ ችግር አዎ፣ አይ ውስጥ ሊገባ ይገባል። መጀመሪያ የምትሰራው ነገር ዲያሎጉ ካራክተሯ ውስጥ ስትብላላ ነው ማውጣትና እንባህንም ሳቅህንም ደስታህንም ቁጣህንም ማውጣት የምትችለው ውስጥ ሲገባ ነው። ሀረግ ውስጤ ስለገባች ይመስለኛል። ኦልሬዲ 5 ዓመት ኖሬያታለሁ አለች ውስጤ። እንደዚህ ለዛ ይመስለኛል። ና የእውነትም ግን አልቅሽ እና ነባዬ ያለ ካራክተር ያለቅሳለሁ፣ ጠብቀኝ። ሶስተኛው ጠያቂ ብዙም እንትን ጋዜጠኛ ነው እና አልተቸገርኩኝም ኢንተርቪው ለማድረግ። ለምን እዚህ የሚሰራ ጋዜጠኛ ነው እኛው ጋር ማለት ነው። እስቲ ከአንተነ ደግፈኝ አንትዬ። ምን ያህል ጊዜ ነው ከእሱ ጋር ያላችሁ? ወይ ረጅም አመት፣ ወደ 7 አመት 6 አመት አካባቢ። 7 አመት 6 አመት። እሺ እስቲ ለማንኛውም የአንተነን ጥያቄ ሰምተን እንመለስ እና ከያቱም ትንሽ ከበድ የሚሉ ጥያቄ ሁለት ጥያቄዎች ናቸው። አንደኛው ከበድ ይላል። እሺ ቻዩ እንግዲህ ጽናቱን ይስጥ። ድንገተኛ ጥያቄ። በነገራችን ላይ ቃል ኪዳን ነርሲንግ ምሩቅ ነች፣ ሴክሬታሪያል ሳይንስም ግራጁዌትስ ነች እና ከነዚህ ከጥበባዊ ስራዎች ውጪ እነዚህን አይነት ሙያዎች ላይ ግራጁዌትስ አድርጋለች በአካዳሚክስ ፌልዱ። እና የታረግሽው እነማንን አክበሽ ታውቂያለሽ?
እና አንድ ቀን መርፌ አንስተሽ ታውቂያለሽ? ለመሰለ በጣም ሆስፒታል ከማይመቻት ወይስ ሆስፒታል ድባብ ከማይመቻት መካከል አንዷ እንደሆነች አውቃለሁ። እና ለምን ተማርሽ? ሜቢ የተፈጥሯ ይሄ ሩሩነት ባህሪ ስላለ ሩሩ ሰው ጥሩ ነው ለነርሲንግ ሙያ። እና መርፌ ወቅተሽ ታውቂያለሽ? በተማርሽው ትምህርት ነው ያኔ አፓረንት ላይ ለግራጁዌሽን ለመመረቂያ ለማሟያ ስቶች ያቆምሽ ነሽ ወይ? አንዱ ጥያቄ ነው የሚሆን። ሁለተኛው የሁለት ልጆች እናት ነች። ትልቁን የቤተሰብ ኃላፊነት ያው ቤቱ ሴት ወይም ሚስት ቤት ውስጥ ማናጀር ነች። የጥበቡ ዓለም ውስጥ ያሉ ሴቶች ደግሞ ጊዜ የሚባል ነገር በዚህ ሰዓት እንዲያደርጋለሁ በዚህ ሰዓት እንዲያደርጋለሁ የሚባል ነገር የለም። ጥበቡ ጭልጥ አድርጎ ይወስዳቸዋል። እና ቤቷ ላይ ያላት አቅም እንዴት ነው? እኔም አውቀውን አውቃለሁ፣ ግን ኦዲየንሱ እንዲያውቀው የምፈልገው ነገር አለ። ቤቷ ላይ እንዴት አይነት ማኔጅ የምታደርግ አይነት ሴት እንደሆነች እንዲታወቅ፣ ቤትሽ እንዴት ማኔጅ ታደርጊያለሽ የሚለውን ብጠይቅልኝ ደስ ይለኛል። ወይ ጉድ! ከነርሲንግ ነው ወደ አክቲንግ የመጣሽው? አዎ። ከህክምና ወደ ትወና? አዎ። አንተዬ፣ እውነት ለመናገር ደስ የሚሉ ቆንጆ ጥያቄዎች ናቸው ያነሳቸው። አዎ፣ በነርሲንግ ምሩቅ ነኝ። የተወሰነ ጊዜ አንተዬ ከአፓረንት ውጭ መርፌ ወጓቸው። ትወና ላይ አይደለም? አይደለም። የሰራሁባቸው የመንግስትም የግልም ህክምና ቦታዎች አሉ። ካላመንክ የስራ ልምዱን አመጣለሁ አመጣልሃለሁ። ለምን ራሱን አልወጋውም እንዴ? አይመምብኝ ወንድሜ፣ እኔ ራሱ ነው። ግን ከባድ ነው የህክምና ሙያ። እውነት ለመናገር ከእግዚአብሔር በታች የሰው ነብስ በአንተ እጅ ነው የሚሆነው ከእግዚአብሔር በታች እና በጣም ትኩረት የሚፈልግ በትዕግስት ልሰራው የሚገባ ሙያ ነው። እጅግ ማከብረው እና መወደው ሙያ ነው። ወድጄ የተማርኩት ሙያ ነው። ብዙ ኃላፊነት ሊኖርብኝ ይገባል። ከዚህ ጋር አሁን በተለይ ደግሞ በደንብ እውቅናው እየመጣ ሲሄድ ሰዎች አንተ ላይ ያላቸው እምነት እየቀነሰ ይሄዳል። ፊልም ምሰራ ምናምን ነው የሚመስለውና ሰው ይመስለዋል። ታምኔታው ትንሽ ይቀንሳል። በተለያየ ምክንያቶች አሁን አቁሜዋለሁኝ፣ ግን ሰርቼበታለሁኝ። እውነት ለመናገር እውነቱን ነው አንትዬ፣ አልችልም ነበረ በፊት አፓረንት ላይ ወድቄ ተይዤ የምመለስበት ወይ ወደ ቤቴ ወይ ከ30 ደቂቃ ወላ ነቅቼ የት ነበርኩ ምልበት የምትታከሚበት ማለት ታክም የሚመጣበት ጊዜ ይበልጣል። አልችልም። በተለይ ኢመርጀንሲ ዴሊቨሪ ሩም ምናምን ስንገባ ትንሽ አንትዬን በደንብ ስለሚያቀኝ ገልጾኛል። ውስጥ ያለው ነገር ከባድ ነው የሚሆነው እና ያንን ነገር መቋቋም አልችልም ነበር። ግን እየለመድከው ስትመጣ ኖርማል ይሆናል። ለዛ ሰው ቀድመ ኖረ የዛን ሰው ህይወት ማዳን እንዳለብህ ታውቀዋለህ እና በዛ ምክንያት አሁን እንትኖቹን አቆሚያቸዋለሁ ስራዎቹን። ሁለተኛ ቤት ላይ ስንመጣ በደንብ ያውቀዋል አንትዬ፣ ክሽን ያለ ምግቦችን በልቶ ስለሚያውቅ ማለት ነው። እዚህ ሙያ ላይ ስትሆን እውነት ለመናገር ጊዜ ያጥረሃል። ማህበራዊ ህይወት ብዙ ነገር የተጣበበ እንደሚሆን ያው ሁሉም ሰው ያውቀዋል። ግን ከዛ በተጓዳኝ ግን የቤቴን ነገር ማኔጅ የማድረጉ ላይ ምንም ጥርጥር የለውም። ማንም ሰው ስለ እኔ የሚያውቅ ሰው ይመሰክራል ብዬ አስባለሁኝ። ቤቴን በደንብ ማኔጅ ማድረግ እችላለሁኝ። ስራ ከሌለኝ የቤት ስራ ያስደስተኛል። ውጪ ተዝናኜ ወይ ሻይ ጠጪ ወይ እንደዚህ አድርጌ ከምትለኝ የሚሄድበት አስፈላጊ ጉዳይ ወይ ለቅሶ ሊሆን ይችላል ወይ የታመመ መጠየቅ እነዚህ ግዴታዎች እስከሌሉብኝ ድረስ ቤት ሆኜ ቤት ማጽዳት፣ ምግብ መስራት ምናምን ይሄ ቤቱን ሀንድ ላይ ማድረግ ነገር ወደዋለሁኝ። ስለሚያስደስተኝ ቤቴን በደንብ አድርጌ አንድ ላረጋለሁኝ። አዎ፣ ለተመልካቹ እንዲያቅልኝ ብሏል። እንዲያቅለት ነው አንትዬ። ገብቶኛል። አውቆታል። ገብቶኛል። ከጋዜጠኛ ባንዴ ወደ አየር መንገድ ሰራተኛ ነለፍ ነው። እኔ እንዴ ይሄን ያህል ዊዊ ያስብላል እንዴ? ሰላማዊት ማርቆስ አንድ ጓደኛ አየር መንገድ ብትሰራ አንድ ጓደኛ አለች። እሺ። ሲመስለኝ ረጅም ጊዜ ጓደኝነት ይመስለኛል። በጣም የረጅም ዓመት ጓደኝነት ነው ያለን። አንደኛው ጥያቄ አሁን አንተ ነህ ከጠየቀሽ ጋር ተመሳሳይ ነው፣ ግን የእሷ ትንሽ ለየት ይላል። ወደ ሕክምናው ትመልስሻለች። ሁለተኛውን ጥያቄ ደግሞ አብረን ከእሷ እንደበስ እንዳማረበት እንስማው። እስቲ ጉድሽን እንስማው ሰላማዊት። አንደኛ የምትጠይቃት ጥያቄ ነርሲንግ ተምራለች እና ለምንድን ነው ያልቀጠልሽበት? በነርሲንጉ የገጠመች ነገር አለ፣ እሱንም ብታወራላችሁ ደስ ይለኛል።
ሁለተኛው ጥያቄ ደግሞ ቃል ኪዳን እቤት ውስጥ በጣም በቃ ባለሙያ ናት። በቃ ከምነግር በላይና ምግቡን ከሰራሽ በኋላ መጀመሪያ የማቢ ቀምሰልሽ ነው ደስ የሚልሽ። ራስሽ በልልኝ። ገጠመኝ አለች። ትንሽ ለየት የምታረጋት ከአንተነህ ጥያቄዋ ገጠመኝ አላት አለች። በሕክምናው ነው ምን ነበረ? በጣም ብዙ ገጠመኞች ይኖርሃል። ምናልባት የሆነ አንድ እግሩ የተቆረጠ ሰው ምናምን መቶብሽ? ውይ አዎ። ኦ በስመ አብ፣ እግዜር ይስጥ፣ አስታወስከኝ። አንድ የመንግስት ሆስፒታል ውስጥ ነው እና እየሰራን ገና መመረቃችን ነው እና እየሰራን ሰውየው በጣም አልኮሊስት ነው፣ እግሩ ጋንግሬን ነው እና አንድ እግሩ መወገድ ነበረበት። ማደንዘዣ ሰጠው እንትን አይልም አልኮሉ። አዎ በጣም አልኮል ወሳጅ ነው እና እኛ እየሰጠ ነው ያወራል፣ እኛ እየሰጠ ነው ያወራል። እና ዶክተሩ ምን አለ እንግዲህ ገለን እግርን አንቆርጣ እና በቃ እየተሰራ እየተሰጠው ማደንዘዣ እሱ ኖርማል እና ከዛ ብሎ ያቆመበትን የቀጠለውን ወሬ የቱ ጋር እንዳቆመ ያውቀዋል ያውቀዋል ከየቱ ጋር እና ቅድም የጀመርኩላችሁ ብለው ያን ወሬ ጀምሯል። እንትን ሆኖ በዚህ እንዴ ሰውዬ እውነት በቃ ማደንዘዣ ነው ማበረታቻ ነው ማነቃቂያ እየሰጠ ነው የመሰለኝ። እና በቃ አዲስም ስትሆን ግራ ይገባል ወዲያው እንትን በቃ ሚተኛል ምናምን ምናምን ይመስል። በዛ ላይ ደግሞ ቀጣይ ነገሩ የሚሰራው ነገር በራሱ ተጽዕኖ ነበረበት እና በጣም በቃ እሱን ቀን አረሳውም። የዶክተሩ ሁኔታ፣ የሰውየው ወሬ አለማቋረጥ ምናምን ምናምን እሱ ማረሳው ገጠመኝ ነበረ። ግን ቤተሰቦች ላይ እና ራሷም ላይ እየሰራውበት ነው። በትንሹ ስትታመም እኔ ሆነው ማከማት በቃ ያለ ክፍያ ያደጋ ጊዜ ተጠሪው አንቺ ነሽ። ምንም ጥርጥር የለውም። ሰው አምቡላንስ ምናምን ነው የሚደውለው እሷ እኔ ጋር ነው። ስለ ምግቡ ስንሄድ እውነት ነው ምግብ በጣም እንደነገርኩ ቅድም በጣም መስራት ያስደስተኛል። በጣም በቃ የቤት ውስጥ ስራ በአጠቃላይ በጣም ነው ያስደስተኝ። ለዚህ ደግሞ እናቴን ማመስገን እፈልጋለሁ። መሰረትህ ነው የዛሬ ውጤትና ዛሬ ላለሁበት ህይወት የቤተሰቦች መሰረትና እድገት ነው። እነሱ እናቴ በቀረጸችኝ መቅረጫ ተቀርጬ ነው ዛሬ ለደረስኩበት። እና እናቴ 7 ዓመቴ ላይ እኔ እንጀራ መጋገር ችያለሁ። ማማሰያ ይዛ ነው የምትቆመው። ማማሰያ አያያዙ ራሱ እንደዚህ እና እንደዚህ ምናምን በቃ የሁሉ ነገሩ እንትን ነው፣ በስርዓት ነው እናቴ ጋር እና ሁሉ ነገር ከእሷ የወሰድኩት ነው። ያው የኔም ፍላጎት ተጨምሮበት እና ምግብ የተለያየ ነገር ፈጥሬ የምሰራቸው ምግቦች አሉ፣ አይቼም የምሰራቸው ምግቦች አሉ። የሚገርሙ ሆቴል ምናምን የሆነ ቦታ ሲሄድ ሼፉ ድረስ ገባለኝ ካለኝ ኢንተረስት የበዛ ምን ምን እንዳለው ጠይቀዋለሁ። እንትን ይለኛል። ቅመሞቹን ገዝቼ እቤት በንጋታው ሰርቼ ያን ምግብ አበላቸዋለሁ እና አልበላም እኔ እሰራዋለሁ አንዱን ምግብ አልበላም። ለምን? እና እሱ እሷና ተስፋ ለምን ነው የማስቀምሰው? በጣም ቆንጆ ነው ይጣፍጣል ከተባልኩኝ ለእንግዳ ይቀርብ። መረረም ካልጣፈጠ እንግዳ ይቀርብ። ይደገማል። ድጋሚ ይሰራ ይደገማል። ያ ቴስት እስኪመጣ ምን ጎደለው የሚለውን ነገር በቃ ይደገማል። በጣም ነው የምወደው። እንደዚህ እንደ መውደዴ ምግብ ዝግጅት አለመማሪ ይገርመኛል። ቅድም ብዙ ነገር እንደመማርሽ በጣም ምግብ ዝግጅት አለመማሪ ይገርም። ስለዚህ የመጀመሪያ ማን ቢቀምስልሽ ደስ ይልሻል የሚለው ጥያቄ ራሷና ተስፋ ለማለት ራሷና ተስፋ ለ በጣም ጥሩ ቃል። አሁን አምስተኛው ጠያቂ ሁለት ጠያቂዎች ናቸው የቀሩኝ። ቅድም ለተመልካቾች ሳስተዋውቅሽ፣ በነገራችን ላይ ክቡራና ክቡራት ተመልካቾቻችን የተከታተላቸው የምትገኙት ከኢቲቪ መዝናኛ በእኛ ፋንታ የተሰኘውን ዝግጅታችን ነው። የዛሬ ክብር እንግዳችን ደግሞ አርቲስት ቃል ኪዳን አበራ ነች። አርቲስት ቃል ኪዳን አበራ ወደዚህ ሙያ ስትገባ የመጀመሪያ ስራዋ ቤተሰቡ የተሰኘ የመድረክ ተውኔት ነው ያልኩኝ፣ ቅድም እያስተዋወቅኩሽ ነበረ። የዛ ተውኔት ደራሲ አይልጸጋይ ነው። ዳይሬክተሩ ዳግማዊ ፈይሳ። የመጀመሪያ ቀጣዩም ዳግማዊ ፈይሳ እንዳይሆን አልኩኝ። እንደዛ ወጣሁን ብቻ አካሄደ ወደዛ መሰለኝ። እሺ እንግዲህ አስቢ፣ ከመጀመሪያ ስራሽ ጀምሮ የሚያውቅሽ ሰው እኔ ግን ዝም ብዬ ስገምት በሆነ ነገር አስቀይመሽዋል። ዳግማዊ ካለ ምክንያት እንደዚህ አይነት ጥያቄዎች አይነሱም። በቃ ምን አይነት ጥያቄዎች ልበልሽ? በቃ እየሰማኋቸው አንቺን እዚህ ጋር ቁጭ አድርጌ እየሳልኩ አሳዘንሽ። ወይኔ ጉዴ! ሶስት ጥያቄዎች ናቸው። ደግሞ ሽማግሌ ይዤ እሄዳለሁ ከዚህ ስወጣ፣ ምንም ማድረግ አልችልም። ሶስት ጥያቄዎች ናቸው። በጥበብ አምላክ አሁን ያስቀየምኩ ነገር ካለ እንደው ይቅርታ አድርግልኝ እንጂ እንዴት እንደዚህ ሚዲያ ላይ እስቲ ልስማ እንስማ። ጆቃ ዳግም ለመጀመሪያ ጊዜ አራታችን ስንገናኝ
ተስፋለም እኔን እሷ ለዚሁ ለቤተሰቡ ስራ ነው ልናወራ ብለን ይሄ ከመጋባታቸው በፊት ነው። አንድ ኬክ ቤት ተገናኝተናል። ኬክ ቤቱን ከፈለግሽ ማስታወስ ትችያለሽ። እሱንም አልነግርሽም። አራተኛው ሰው ማን ነበረ? ከቻልሽ መኪናውንም ንገሪኝ። ሁለተኛው ጥያቄ ቃል፣ ያው ሁል ጊዜ ስልክ ስትደውይ የምትይኝ ነገር አለ። እስቲ ከቻልሽ እዛው ስቱዲዮ ውስጥ፣ ምክንያቱም ስትይኝ እኔ ቤቴ ሆኜ ልስቅ እችላለሁ፣ ግን እዚህም ሆኜ እስቃለሁ ወይም አኮርፋለሁ። ስለዚህ ንገሪኝ። እሺ። ምን ብለሽ ነው ብትጠሪኝ? እሺ በይ። የተለያዩ ሰዎችን ፐርሶኒፋይ ማድረግ ወይም ደግሞ ማስመሰል እንበለው በቀላል ቋንቋ እነሱን ትችያለሽ። ስለዚህ እስቲ የተለያዩ ሰዎችን እዛው ስቱዲዮ ሆነሽ አዘ ዲሬክተር ነው ያዘዝኩሽ አርግና ልይ። ልሳቅ ዋ ዳጊ። እሺ። እውነት ነው አንተ በጣም አስቀይም ያለው ዳጊ። እልማ ቀረጻ ላይ ያለን ዋ ምናምን ሲል እኔ መስሎኝ አረ ትመልሳለች ችግር የለውም ችግር የለውም አልክ። በጣም ትልቅ ነገር አስቀይም ያለው እንደዚህ አይነት ጥያቄ መጠየቁ። አራተኛው ሰው ማን ነበረ? ቦታው ትዝ ይለኛል። ኢትዮ ቱሪዝም ፕሮግራም ነበረኝ ወደ 5 አመት እዚ ኢቢሲ ላይ የተላለፈ የነበረ ሆስት አደርግ ነበረ። ብሔራዊ ነው። ብሔራዊ ፊት ለፊት ስሙን በትክክል ባላስታውስም ብሔራዊ ቲያትር ፊት ለፊት ያለ ካፌ ነው። አራተኛው ሰው ትዝ አይለኝም። ሶስታችን እንደነበረ ነው ትዝ የሚለኝ። አራተኛው ሰው ነው። የእውነትም ከባድ ጥያቄ ነው ማለት ነው። አላስታውስም። ከሰውየው እኮ አልፎ እንደውም እሱ መኪናውንም ጠይቆሻል። መኪናውንም ከፈለግሽ አስታውሽ ብሎሻል። እንኳን ሰውየው አዎ፣ የሆነች መኪና መሀል ላይ ነበረች እና እንዴት መሰለ የምንሄደው ወደ ብሔራዊ መሀል ላይ ያሉ የለም ይሄ ግሎሪየስ ምናምን ያለበት እዛ ጋ ነው እና መሀላችን አንድ መኪና አለ። ተስፋለምና ዳጊ በዛ በኩል ናቸው። እኔ ብቻዬን ነኝ። መጀመሪያ መተዋወቃችን ነው። ዳጊ ስለ እኔ ለተስፋለም ያወራለታል። ናይ ሰውዬ ዛሬ መታወቃችን ነው ምንድን ነው የሚያወራው ብዬ ነበር የማየው። እውነት ለመናገር መኪናውን አስታውሳለሁ፣ ግን ሰውየውን አላስታውሰው። እንደው ድንገት ከመጣልኝ ግን ደውዬ ወይ እነግርሃለሁ። ሲዩ ለዳግም ዳግዬ፣ አዎ ይቅር በለኝ፣ ይቀጣለሁ፣ አላስታወስኩትም። ሌላው ሁለተኛው ጥያቄ ከዳጊ ጋር ሁሌ ሲደውል ዳግዬ ባርዬ ነው የሚለኝ። ሁሌም ባርቾ ባርዬ ብሎ ነው የሚጠራኝ፣ በስሜ አይደለም የሚጠራኝ። እና ልክ እኔም ልክ ስደውል ዳግማዊ ፍሬሳ እለዋል። በቃ ሁሌ እንደ ሳቀ ነው። እና በድምፄም በአጠራሬም በቃ በዜማሽም ይሆናል፣ በዛም ይስቃል። አንዴ ይደገምልን አጠራር ዳግማዊ ፍሬሳ። ዳግዬ እርግጠኛ ነኝ ቤቱ ሆኖ መቼም እንደሚንፈራፈር ሳቅ እርግጠኛ ነኝ። ያስደገምኩሽ ምክንያት ስታስመስይው ወደ ሶስተኛውም ጥያቄ መንደርደሪያ ይሆናል ብዬ ነው። ይሄ ድምፅ ሲወጣ የተለያዩ ሰዎችን ድምፅ ማስመሰል ትችላለሽ። ድምፅ ሳይሆን አሁን ኢሚቴት የምንለው አይነት የለም። የሆነ ነገር አክት አይቼ የዛን ሰው ማስመሰል ነገር፣ ግን በማየው ነገር ሳይ ቶሎ አስመስላለሁ። ከራሱ ከዳጊ ለምን አልጀምርም? እስቲ አዘ ዳይሬክተር ነው የሚያዘዝኩሽ። አዎ አዞኛል። እንግዲህ የራሱን በዚሁ ካስታርገኝ። አዎ ስለዚህ ከራሱ ከዳግዬ ልጀምር። እሺ ጀምር። ዳግዬ ሲያዘጋጅ ከቤተሰቡ ብነሳ ይሰጣል። መስጠት ያለበትን ያህል ከውስጡ አውጥቶ በደንብ ይሰጣል። በደንብ ያንን የሰጠህን ነገር ማምጣት መቻል ግዴታ ነው። አንዳንዴ ወይ በቃ ሙድህ ጥሩ ሳይሆን ይሆናል ስቴጅ ላይ መጣው በልምምድ ሰዓት ነው የምነግርህ፣ ወይ አሞህ ሊሆን ይችላል። ይሄን ሁሉ የሚረዳ ዳይሬክተር ነው እና አንዳንዴ ያ ሳይመጣ ሲቀር ማለት ነው ባርጭ ባርጭ አልፈልገውም፣ ቃይረው፣ አውጫት፣ ትዕግስትን አውጫት። ዳግዬ ገደልከኝ። አይ አዘሻይ ታዘሽልኝ አረክ ተስከተ ነው እንግዲህ አይ እንደዚህ ነው ቀያየሁት። የተለያዩ ሰዎችን ስላለን አንድ ብመርቂለት የተለያዩ ሰዎች ለዘሽ። እሺ ወደ ራስዮ ሰው ለምን ወደ ቤት ያልሄድም? ወደ ተስፋ እሱ አጠገቡ ያለውን አስቀምጠ ለምን ይሻገራል አይደል?
ዲያሎግን ባላስተዋወሰም አክቲንጎችን ላስተዋወሰው ሁሉ ግዜ ስለነ ከቤት ከሁሉ ከፊልሞቹም አንዳ ሁሉ የሚላት ነገርና የለመደበት ነገር ነውና ሁሉም ስለመደው ስለማወሽቀው ነው ሲያዩ መቼም ያው ስጋዋ ገረፋለሁ ይሄ ፕሮግራም ሲታይ እንደምገረፍ አምኜበት ነው እንግዲህ ያው ያገላግሉኛል ይያስብኝ ነውና ተስፋን ታምራት የምራውን በቃ ምን ፊልም ላይ ነው ያልኩ ያስተው ለማስተስ እየሞከርኩኝ ነው እጁ በቃ እንደዚህ ደንዶበት አይደልና ሁሌ ይለዋለው እንግዲህ ስለዚህ ነው የሱ መታወቂያ ነው ካቻ ይሄ ፕሮግራም ሲተላለፍ ግን ወይ ከስር እንጻፍበት ለባለቤቶች የተከለከለ ፕሮግራም ነው ማለት ቅድም ገረፋለው ማለት አዎ አዎ አይ መገረፈው ይቀርም ስለዚህ እንደዛ ነው ቀበቶን አዘጋጅቼ ቁጥራለሁ አይመስልም አይ ከፈለክሽ በጽሁፍ እንዳስፈረው ብዬ ነው ላባውራዎች የተከለከለ ከ18 ዓመት በታች ነው የሚባለው ይሄ ደግሞ ላባውራዎች የተከለከለ በቃ እንልበታለን ችግር የለው የመጨረሻ ጥያቄ ከጥያቄው ምዕራፍ ማለት ነው እስቲ ስለ ጋሹ እሸት ወርቅ አለመው ነገርኝ እስቲ ውብዬ አንተዋልለው በጣም ለኔ የቅርቤ ሰው ነው ካባቴ ለይቼ ማላየው ሰው ነውና እዚህ ሞያ ላይም ሲጀምር በ ውብሸት ባንበሳ ማስተዋቂያ ጋሽ ውብሸት ባንበሳ ማስተዋቂያ ነው ማስተዋቂያ የጀመርኩት እጅግ በጣም ቤተሰብ ነን ሽምግልናይንም ሄዶ ያሳመነው እሱ ነው ስለዚህ ቤተሰባዊነታችን እጅግ በጣም የበዛ ነው አዎ ያው ከድሜ ማንጻር ከጥያቄው ማንጻር ነው መጨረሻ ላይ ያረኩልሽ ሰዓት ጋሽ ውብሸትን በጣም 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 ንገርም ጥያቄ ነው እኔ በኩልስ ጥያቄውን ይያዩኝም አድንቀያለሁ አሁንም አንቺ ስጋብዝሽ ጥያቄውን ያደነኩኝ ነው እሺ በጣም አመሰግናለሁ እሺ ምን ቸገረ ቃል ኪዳን እንደምን ሰነበታችሁ ልጆቹ ስራ ናቸው ባለቤትሽ ስራና ነው ሸሚያለሱ አይሆንም ብዬ ነው አሁን ቃል ኪዳን ቀደም ሲል ከመስተዋቂያው ከፊልሙ ከቲያትሩ ከምኑ ሌላ አንድ ቆንጆ ፕሮግራም ጀመረሽ ነበር ስለ ቱሪዝም የኢትዮጵያ ደግሞ ትልቁ ሀብት አንጡራ ሀብቷ የኢትዮጵያ ቱሪዝም ነው ታሪክ አለን የሚታይ ቦታ አለን ሰው ጫዋ ነው የቱሪዝም ሀብት አንዳንድ ሀገሮችን ያበለጸገ የቱሪዝም ሀብት ነው እዚህ ጎረቤታችን ኬንያ ታሪካቸው እኛን ያህልም የታወቀ ነው ግን አንበሳውን ዝንጀሮውን ጦጣውንም እያሳዩ ብዙ የቱሪዝም ገቢ አላቸው አንቺ ይህን ጀመረሽ ነበረ ስለ ጎንደር ስለ እያንዳንድ ቦታዎች ሁሉ ማሳየሽ ጀመረሽ ነበር ለምን አቋረሽው ጥሩ ነበር ያሽው ምንድን ነው አላሰራም አሉሽ ወይስ አንቺ ተሸነፍሽ ወይንስ ሰነፍሽ ወይም የቤተሰብ አስተዳደር በዛብሽ ይህን ማወቅ ፈልጋለሁ ጀመረሽ ለምን ተውሽ ነካጣል ጥሩ አይደለም ብትገፊበት ጥሩ ፕሮግራም ነበር እሱ የኢትዮጵያን ቱሪዝም የኢትዮጵያን ሀብት የኢትዮጵያን ታሪክ ማስተዋወቅ ጀመረሽ ነበረ ለምን አልገፋሽበትም ይገርም ጥያቄ ነው በጣም ነው ማመሰግነው ቆንጆ ጥያቄ ነው ፕሮግራሙ እነት ለመናገር ያው ዳጊ የነ ዳጊ ድርጅት ነው ሀሌታ ማስተዋቂያ ነበር ቀድም እንደነገርኩ ሲያወራ የነበረው ከመኪናው ባሻገር ዳጊ ሲያወራ የነበረው ለኢትዮ ቱሪዝም ሆስት ይፈልጉ ነበር እና ልክ ዳጊ ሲያይ ኢትዮጵያዊ ከለር ያላት እነሱ ያስቀመጧቸው መስፈርቶች በተወሰነውም ቢሆን አሟልቼ ነበር በሰዓቱና ዳጊ በዛ ሰዓት ካስታርጎኝ ነበር ነገ ጠዋት 4 ሰዓት ቢሮ ነው ያለኝ 4 ሰዓት ሄድኩኝ ፈተናውን ወሰድኩኝ ኦዲሽኑን በዛ 7 ሰዓት ነው የጀመርኩት ፕሮግራሙ ቢቀጥል እኛም ደስተኞች ነን በአንዳንድ ችግር ምክንያቶች ናቸው የተቋረጡት ነው ለመናገር በደንብ ኢትዮጵያን የሚያስተዋውቅ ስለ ኢትዮጵያ ያልተዳሰሱ ያልታዩ የተለያዩ የኢትዮጵያን ቅርሶች ታሪኮች የሚያሳይ ፕሮግራም ነበር እኔ ምሰራው በሆስት ብቻ ነበር የኔ ሚና ሆስት ማድረግ ብቻ ነበር ባለቤቶቹ ወይም የድርጅቱ የሚመለከተው ሀሌታ ነው ግን ረጅም አመት ቀርጾ ምናምን ከመጣ በኋላ ሄዶ ቀርጾ ከመጣ በኋላ እኔ ፕሮግራሙን አይቼ ከዛን ማስተዋወቅ ያለው ነገር መስራት ነበር የኔ ስራ በአንዳንድ ምክንያቶች ያው ስራ ሲሰራ ችግሮች አይጠፉምና
በተለያዩ ችግሮች ቆሟል። አሁን ቆሟል ማለት ግን እስከ መጨረሻው አይደለም። ሌላ ጣቢያ ላይ ለመጀመር አሁን በቅርብ ላይ ነው የምንገኘው። እንጀምራለን ብለን በቅርብ ቀን እናስባለን። የራሳችንን ሂደቶች እየሄድን ነው። አላቆምንም፣ እንቀጥላለን። እኔ የቆመበት ምክንያት በተለያዩ የስራ እክሎች ምክንያት ነው ብለን እንያዘው። በጣም ጥሩ ቃል ኪዳን። ክብራትና ክብራን ተመልካቾቻችን፣ ከታተላችሁ የምትገኙት ኢቲቪ መዝናኛን በእኛ ፋንታ ከአርቲስት ቃል ኪዳን አበራ ጋር ነው። አሁን የስምንት ሰከንድ እረፍት ሰተናችሁ እንመለስ። የመጀመሪያው ምዕራፍ ጨረስን። የጥያቄዎች ምዕራፍ ነበሩ። እንግዲህ ምን ያህል እንዳጨናነቁሽ፣ ምን ያህል እንደፈተኑሽ፣ ምን ያህል እንዳዝናናሽ ክብራት ተመልካቾቻችን በያሉበት አንቺም እዚህ እንግዲህ እየመሰከርን ያለ ነው እና ሁለተኛው ምዕራፍ ደግሞ የምስክርነት ምዕራፍ ነው። እነዚህኑ ሰዎች በሁለት እንክፈላቸው እና መጀመሪያ ቅዱሳን ታደሰ፣ ነቢዩ ባዬ እና አንተነህ ደግፌን አንድ እንበልና አንድ ቃል ኪዳን የማያውቃት ሰው መቶ አርቲስት ቃል ኪዳን አበራ ስለምትባል አርቲስት ሰምቼ ነበረ። እንደው ምን አይነት ሰው ነች ቢላችሁ ምን አይነት ሰው ነች ብላችሁ ትገልጿታላችሁ ብዬ ጠየቂያቸው ነበር። እንስማ በእነሱ አንደበት እንዴት እንደምትገለጽ። ከባድ ነው በጣም ሰዎች ቁጭ ብለህ ስለአንተ ሲያወሩ መስማት እውነት መታደል ነው በጣም በተለይ እንደዚህ በቅርብ የሚያውቁ እንስማቸው። ለማንኛውም ቃልዬ በጣም በጣም ደስ የምትል አክትረስ ናት። የሚገርም ሀረግና ቃል ኪዳን በጣም የተለያዩ ሰዎች ናቸው። ቃል ኪዳን በጣም ሳቂታ፣ በጣም ቀልድ የምትወድ እሷ በገባችበት በጣም ሳቅና ጫወታ አለ። ቃል ኪዳን ገጸ ባህሪዋ ደግሞ ቆጠብ ያለች፣ አልቃሻ፣ ችግር ማያጣት፣ ውሸት ማያጣት አይነት ካራክተር ናት እና ብዙ ሰው መንገድ ላይ ምንም ላይ እንትን ይላታል ማለት ሲሪየስ እንደሆነች ነው የሚያውቀው። ውሸታም እንደሆነች በተለይ የእንትን ካራክተሯ የዳና ካራክተር ሀረግ በጣም ውሸታም ናት። በውሸት ላይ ውሸት፣ በውሸት ላይ ውሸት እየደራረበች የመጣች ካራክተር ናት እና ብዙ ሰው እንደዛ ይመስላል ብዬ አስባለሁ። እሷንም ጠይቃት። ጥንቁቅ ሆኖ የመገኘት ባህሪ አላት። ይሄ ደግሞ ብዙ ጊዜ ጥንቁቅ ሆኖ መምጣት ብቻ ሳይሆን የሚኖረውን ኃላፊነት በሙሉ በጣም በግሩም ሁኔታ ነው የምትወጣው። ቃል ኪዳን ቲያትር በምንሰራበት ወቅትም እንደዚሁ ችሎታዋን ለመመልከት ችያለሁ። ሌላም ስራ የመድረክ ስራን ያዘጋጅ ሆኜ እሷ ተዋናይ ሆና የሰጠኋት ገጸ ባህሪ ደግሞ በጣም ቀበጥ የሆነች ከእድሜዋ ማነስ የምትል ከእሷ ካለችበት እድሜ ማነስ የምትል ሰውን ነው እንድትጫወት የነበረው እና በጣም ነው ያስደነገጠችኝ። እውነት ለመናገር በጣም ራፕ የምታደርግ አይነት ገጸ ባህሪ ዘፈን እንትን እያደረገች ምናምን እና ይሄ ምንን ያሳያል? የዚህ አይነቱ አጨዋወት የትወና ስፋቷን ያሳያል። ከረጋም ያለውን የፈጠነውም የሚንቀለቀለውንም የሚንቀዠቀዠውንም ረጋ ያለውንም የመጫወት ችሎታዋ ሰፊ መሆኑን ያሳያል። ቃል ኪዳን አበራ እንግዲህ ሀዋሳ ያፈራቻት በጣም ምርጥ የምትባል እንስት የቲያትር ሰው ነች። እንደምታውቀው መድረክ ላይ ድምፅ ፊት ለፊት ያለው ተመልካችም መጨረሻ ያለም ተመልካችም እኩል እንዲሰማ ይጠበቃል። አንድ ሁለተኛ፣ እያንዳንዱ ካራክተሩ ላይ ያለውን ስሜት ተከትለ ከቃላቱ ጋር የምትጫወተውን የፌሻል ኤክስፕሬሽን ላይ በፊት ለፊት ስነ ስርዓት ላይ መድረክ ላይ እኩል እንዳለ አድርገ ታይባታለህ። እሷ ላይ ባለቤቷ ጋር ከተስፋለም ጋር የሚሰሩ የኃይሉ ጸጋ የሆነ ድርሰት አለው። ሰው ሊረሳሁት እና ባልና ሚስት ይሄ አስመስለው የሚኖሩ ተጣልተዋል፣ ተኳርፈዋል፣ ግን ባለ አንጣ አይነት ሆነ የሚኖሩ ባልና ሚስት ላይ ሆነ የሚሰሩት በተለይ እዛ ላይ ያላት ብቃት በጣም የሚገርም እና እዛ ላይ ጓደኛዬ ስለሆነ ምናምን ምንም ማዳላት አልፈልግም። ኮምፕሊትሊ በጣም ኤክሴል አድርጋ ያየኋት ምርጥ አርቲስት ነበረች። በልጠዋለች ብዬ ነው በደንብ መደምደም የምችለው እና እኔ ቲያትር ላይ ባትርቅ ደስ ይለኝ በጣም ልክ እንደነ ሙሉ አለም ገና እንድትወጣ በጣም እንዳያት የሚፈልጋት አርቲስት ቃል ኪዳን አበራለች። እውነት በጣም ነው ደስ የሚለው። በጣም ከባድ ነው። እጅግ በጣም የምወዳቸው ጓደኞቼም የስራ ባልደረባም ናቸው እና በጣም ከባድ ነው እዚህ ጋር ቁጭ ብለህ ስለ አንተ ያለህን ነገር ያላቸውን ነገር ሲያወሩ መስማት በእነሱ አንደበት ስለ እኔ መገለጽ
ትልቅ ክብር ነውና እግዚአብሔር ያክብርልኝ። በጣም ነው ማመሰግነው። ቅድም ያልሻት ሀሳብ ደግሞ ቅድስት ታደሰም ያልቻት ነበር። እሷና ገጸ ባህሪ አገናኝ፣ በቃ ምን ልበል፣ በጣም የተራራቁ ሲጀምር እንደ ውሸት መጣላው ነገር የለም። እውነት አልዋሽም፣ ፍጹም ነኝ እያልኩ አይደለም፣ ግን ይሄ በቃ ውሸት፣ አሁን ሀረግ የምትዋሻቸው ውሸቶች በህይወቴ ውስጥ በእኔ ህይወት ውስጥ እንዲኖሩ የማልፈልጋቸው ውሸቶች ናቸው። አልችልም እንደዚህ ዛሬ እንትን ብዬ ነገ ላወራው እችላለሁ፣ ወይ ደግሞ ምን ነበር ብዬ በቃ እንዴት ነበር ልል እችላለሁ። እንደዚህ ትንንሽ ውሸቶች ካልሆነ እንደዚህ አሁን ሀረግ አንዱን ውሸት ለማዳን ነው፣ ይሄንን ውሸት ለማዳን ሌላ ስትፈጥር ያ እየተካው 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 ውሸት አልቆማል። ትዳሯን ለማዳን፣ ልጆቿን ለማዳን፣ ቤተሰቧን ለመጠበቅ ነው ይህን ሁሉ ነገር የምታደርገውና የምትዋሸው። ውሸትና ቦርጭ ሲጀምር አይታወቅም ይባላል። አዎ፣ እኔ በጣም ፈርቼ ነበር መጀመሪያ ቃል ኪዳን እስቲ እንግዳ አድርጌ እዚህ ፕሮግራም ላይ እንድትመጣ ልጋብዛት ስል እኔ ማውቃት ቃል ኪዳን ሀረግን ስለሆነ እንደው ፈታ ትልልኝ ይሆን የሚል ሀሳብ ይዞኝ ነበር። ለካ ተሳቀ ነበር። አይዞ ጭራሽ አይዞ አይዞ። በጣም ጥሩ ቃል። አሁን የመጨረሻው ዙር ነው የቀረው። ሶስቱን ደግሞ እንስማ ና በሶስቱ አንደበት ደግሞ ምናልባት እኮ ማን ያውቃል አሁን ከሰማሹ ተቃራኒም ሊሆን ይችላል። እስቲ እንስማ። አውቄ ያስፈራራሁሽ አይደለም? እንስማ። ቃል ኪዳን አበራ ማለት ብዙ ጊዜ አብረን አሳልፈናል። ጥሩ ልጅ ናት። ተግባቢ፣ ቅን ልጅ፣ ለሰው የምታስብ ከዚህም በላይ ቃላት ካለው ከዛ በላይ ቃል ኪዳን አበራ በጣም በቃ የሚገልጽልኝ ቃል ምንድን ነው? ይሄ ሲምፕሊሲቲ የሚባል ነገር በጣም ቀላል፣ በጣም ቀላል። የመጀመሪያ ዕለት የተገናኘለት ነው። በጣም ቀላል ሰው። ቀላል እንግዲህ በአሉታዊ እንትን ሳይሆን በቃ ተግባቢ በሚለው ቃል ነው። ፊቷ ሁል ጊዜ የማይጠፋ ፈገግታ አለ። ስማይሊንግ ናት። ከዚህ ውጪ ትሁት ናት። ከትሁትነት በላይ በጣም ትጫወታለች። ሴንስ ኦፍ ሂውመር አላት። ስራ ላይ እንዳልኩ ነው። ቶሎ ትቀበላለች። ቶሎ ተቀብላ ጨምራ ትሰጣለች። ፎቶጀኒክ ናት። አይን ውስጥ ትገባለች። ጥሩ ድምፅ አላት። ደሊቨሪዋ ቆንጆ ነው። እንደገና ትንሽ ነገር ሰጥታት ትልቅ አድርጋ ትሰጣለች። እነዚህ ኳሊቲዎች ወዲያው ነው ያው አዝ ዲሬክተር አይን አለህ ትሆናለች ለዚህ ቦታ ላይ ብለህ የምትወስነው ነገር አለ እና ትንሽ ነገር ነው። እኔ በአንድ ስራ ነው ከእሷ ጋራ በዚህ በቤተሰቡ የኃይሉ ጸጋዬ ድርሰት በሆነው በአንድ ስራ ላይ ገዝፋ መውጣት ራራራ ቦቹ አልተቻለችም ይለኛል ተስፋለም ባለቤቷ። አብረውም ሪሄርስ ያደርጋሉ። እዛው ላይ ደግሞ የሚጫወቱት ባልና ሚስት ሆነው ነው። የሚገርም ነገር ባልና ሚስት ሆነው ተመሳሳይ የቤተሰብ እንትን ነው፣ በቃ ጭቅጭቅ ነው። ያንኑ ጉዳይ ቤት ይዘው እንደገና ደግሞ በራሳቸው ህይወትም ላይ እንትን ያደርጋሉና ሰክሰስፉል ነበረ ፕሮዳክሽኑ ራሱ እና ይገርመኝ ነበርና ይመጣል በነጋታው እንዴ ማታ ኮ እንዲያርገን እሷ ኮ እውነትም ጥሩ ነበረች። የመጀመሪያዋ ስራ ነው እንደ ሴት ተዋናይ፣ በቃ ትልቅ ነገር ነው ያወጣችሁ ለመጀመሪያ ጊዜ ከቮካል ከሌሎች አንጻር በቃ በጣም እንትን ሆና ራሷን ያወጣችበት ትልቁ ስራ ነው። ቤተሰቡ የድሮዋ ወይዘሪት የአሁኗ ወይዘሮ ቃል ኪዳን አበራ ከልጅነቷ ጀምሮ አውቃታለሁ። ቃል ኪዳን ከእኛም ጋር ማስታወቂያ ትሰራ ነበረ። ባጭሩ ጎበዝ ነች። የነገሯትን የጻፉላትን ማንበብ ብቻ ሳይሆን ራሷም ጨምራ ደምራ የመስራት ችሎታ አላት። የኢትዮጵያዊነት ፐርሶናሊቲ አላት። አስተዳደጓም እናትና አባቷንም ስለማቅ በጨዋ በስነ ስርዓት ያደገች ነች። ስታገባም ማለት ሰርግም በልቻለሁ ልደበቅ አልችልም። በስነ ስርዓት አርቲስት ነው ያገባችው። እጅግ ከባድ ነው። በሁሉም ነገር ካንተ በላይ በሆኑ ሰዎች ይህን ያህል መመስከር ማለት የሚሰማው እንትን በእኔ ቦታ ብትሆን በደንብ ይገባሃል። ዳግዬ የመጀመሪያ ቲያትሬን ስሰራ፣ በነገራችን ላይ የኃይሉ ጸጋዬ ነው ፊልም ስጀምር ድርሰት፣ ቲያትርም ስጀምር የመጀመሪያ የኃይሉ ጸጋዬ ነው። እና ዳግዬ የመጀመሪያ ስቴጅን ቲያትር እኔ ከፊልምና ከቲያትር የቱ ላይ ታዲያ ያለሽ ብትለኝ፣ ነፍስያሽ ወዴት ነው ብትለኝ፣ ወደ ቲያትር ነው። ቲያትርን ሀ ብለህ ስጀምር የመጀመሪያ የሚቀበል ሰው ለአንተ ወሳኝነት አለው። ዳጊ ለእኔ ያስቀመጠው ነጥብ አለ እኔ ውስጥ። ወደ ፊልምና የመድረክ ስራ
በፍጹም የማይገናኙ ስራዎች ናቸው። መድረክን መድረክ አድርጌ እንዳስብና ቲያትር ምን እንደሆነ በደንብ እንዲገባኝ ያደረገ በደንብም ለፍቶብኛል። ዳግዬ ቤተሰቡን ስንሰራ ያችን ካራክተር ትግስትን ለማምጣት እውነትም በደንብ ሰጥቶኛል። እኔም አላሳፈርኩትም፣ ተቀብየዋለሁ በደንብ። እና ዳግዬ በጣም ማመስገን ፈልጋለሁኝ። ምን ብለን እንደምታመሰግናቸው ግራ ነው የሚገባ። ጓደኛ አለ በሞያው በኤክስፕሪንሱ በሁሉም ነገር ካንተ በላይ ከሆኑ ሰዎች እኔ በጣም ትንሿ ነኝ ለነሱ። ከነሱ አንደበት ይሄን እንትን ማለት ለእኔ ለነገዬ እውነት አዲስ ምዕራፍ እንድነቃ አዲስ ህይወትን አዲስ ራዕይን ነው እንዳስቀምጥ ያደረጉኝና በጣም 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 አመስገን ፈልጋለሁ። ከእነሱ ጋር መስራት መቻል በራሱ ትልቅ ነገር ነው። ከነ ነባ ጋር ድራማ ስንሰራ ከነባ መወስደው ነገር አለ። እነ ዳግዬ፣ እነ ጋሽ ውብሸት፣ ሁሉም እዚህ ላይ እናንትዬ እንደ ጓደኛ የሚሰጡ ኮሜንት አለ። ዛሬ እዚህ ለቆምኩበትና አሁን እነሱ ለሰጡት ምስክርነት የነሱ ከኋላ እጃቸው አለበት። በእውነት እግዜር ያክብርልኝ። እግዚአብሔር እድሜና ጤና ይስጥልን። ወደፊትም እንግዲህ የተሻለ ነገር እንሰራለን። እንግዲህ በእነሱም ስም በተመልካቾችም ስም በነገራችን ላይ እዚህ በእኛ ፋንታ ከተጀመረ እዚህ ፕሮግራም ላይ የመጀመሪያዋ ሴት እንግዳ ነሽ እና በተመልካቾችም በእነሱም ስም ከልብ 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 ስለነበረን ቆይታ በጣም በጣም አመሰግናለሁ። እኔም እጅግ በጣም እንግዳ አድርጋችሁ እዚህ ስለጋበዛችሁኝ በጣም አመሰግናለሁ። ክብራትና ክብራን ተመልካቾቻችን፣ የተከታተላችሁ የነበረው በእኛ ፋንታን ከኢቲቪ መዝናኛ ነው። ከመሰናበታችን በፊት የዛሬ ሳምንትን እንግዳና የዛሬ ሳምንትን በእኛ ፋንታ ዝግጅት ጓጉታችሁ እንድትጠብቁት የሚያደርግ ቀን እየቆጠራችሁ 6, 5, 4, 3 ቀን ቀረው እያላችሁ እንድታዩ የሚያደርጓችሁን አንድ ሁለት ጥያቄ ጀባ ልበላችሁና እንመለሳለን። ከትምህርት ቤት ስንወጣ አንድ እቅፍ አድርጎ ስሙ አለቅም ብሏል። አለቅ ብሎ በጣም በሰዎች ምናምን ካልሆነ የተለቀቀች ና ያ ስሜቷ እንዴት እንደነበር አስታውሳ ብትነግረን ደስ ይለኛል። ህግ ወጥቶ ነበረ በዜብራ ብቻ ተሻገሩ የሚል እሱን ህግ ጥሰሻል ወይስ አልጣሽም የሚለውን። እንግዲህ እነዚህን ጥያቄዎች የሚመልስልን የዛሬ ሳምንቱ እንግዳ ማን ነው? የዛሬ ሳምንት የሚፈታው ጥያቄ ይሆናል። አብሬያችሁ የነበርኩት ናሆም ታደሰ ነበርኩ ስለሆነም ናሆም ታደሰ ነኝ ከዝግጅቱ ጋር ማለት ነው። ሳምንት በሌላ እንግዳ በሌላ በእኛ ፋንታ ዝግጅት እስከምንገናኝ ድረስ ሰላም።